Kan berasa kan tuh re, siapa yang cakap tuh re, jero dorong gumma, guruaj berasa kisah siapa yang cun, kan beramismiti, kan ማንዴላ ወጣት በነበረ ሰዓት ህግ ነበር የሚያጠናው ህግ በዛ ሰዓት ማጥናት ለጥቁሮች በጣም ከባድና ያልተለመደ ነበር የሚያስተምሩት ነጫጭ አስተማሪዎች ናቸው አንድ ጊዜ ትምህርት ውስጥ በሚገኝ ካፍቴሪያ ውስጥ ህግ ሲያስተምረው የነበረው ፕሮፌሰር ምግብ እየበላ ማንዴላ ያገኘዋል ማንዴላም እየበላ ነበር ማንዴላ በድግ ብሎ ፕሮፌሰሩ ቦታ ይቀመጣል ከዛ በኋላ ፕሮፌሰሩ እንዲለዋል ማንዴላ አሳማ አሳ ወፍ አንድ ላይ መብላት እንደማይችሉ አታቅም እንዲ ማንድ የላም ምግቡን አንስቶ አዎ ወፍ እዛም እዛም ሄዳ መብላት ትችላለች አሳማ ግን አንድ ቦታ ነው ውጭ ብሎ የሚበላው አለው ይባላል ማንዴላ እንዴጋ ቆሞ አሰበ አስቦ እውነትህን ነው ፕሮፌሰር አሳማና ወፍ አብሮ መብላት አይችሉም ትክክልም አይደለም ግን ወፍ እዛም እዛም ሄዳ መብላት ትችላለች ከቦታው ተነስቶ ይሄን ከተናገረ በኋላ ከቦታው ተነስቶ ሄዶ ቦታው ላይ ተቀመጠ ምን ማለቱ መሰለ እኔ ወፍ ነኝ አንተ አሳማ ነ ማለት ፕሮፌሰሩ በጣም ተሰማሁ በጣም ተናዱ ሌላ ጊዜ ሊፈትነው ፈለገና አንድ ቀን ትምህርቴት ውስጥ ተማሪዎች በሙሉበት ቦታ ማንዴላ ልጠይቅ ጥያቄ አንድ ጥያቄ ልጠይቅ አለው ጠይቀኝ ፕሮፌሰር አለ ማንዴላ ምን ብሎ ይጠይቋል መንገላ ላይ አንድ መዳበሪያ ሙሉ ገንዘብ ና አንድ ሙሉ ማዳበሪያ እውቀት ብታገኝ የትኛውን ታነሳለ ይለዋል ማንዴላ እውቀቱን ታነሳለ ወይስ ገንዘቡን ታነሳለ ማንዴላ ይሄ ምን ጥያቄ አለው እኔ ማነሳው ገንዘቡን ነው አለ ፕሮፌሰሩ በጣም ሳቀበት ምክንያቱም እውቀት ካለ ገንዘብ ማግኘት ትችላለ በጣም ፕሮፌሰሩ ሳቀበት እኔበአንተ ቦታ በሆን እውቀቱን ነው ሞወስደው እውቀቱን ነው ወስጄ ገንዘብ ማግኘት ትችላለሁ በጣም ሳቀበት ፕሮፌሰሩ ንግ ብሎል ማንዴላ የአንተም ትክክል ነው የኔም ትክክል ነው አለ ማንዴላ እንዴት ይሏል ፕሮፌሰሩ ሰው ያለውን አይፈልግም የሌለውን ነው እኔ እውቀት አለኝ ገንዘብ የለኝም አንተ ደግሞ ገንዘብ አለቅ ግን እውቀት የለህም አለ ማንዴላ ይህን ሰው ለሁለተኛ ጊዜ ገደለ ። ይህ ምን ማለቱ ነው ማንዴላ አንተ እውቀት የለህም አንተ ምንም አታቅም አንተ ገንዘብ ብቻ ነው ያለህ ማለቱ ነው በጣም በጣም ተናዱ ፕሮፌሰሩ ትምህርት ቤት ውስጥ ፈተና ይሰጥ ነበር ለፈተናዎች ፈተናው በሚመለስበት ሰዓት ሲመለስለት ለማንዴላ ኢዴት ብሎ ይጽፍና ፈተናውን ይመለስለታል ይመልስለታል ማንዴላ ያይና ያስብ ያስብና ፕሮፌሰር የኔ ወረቀት ላይ ስሞ ጽፈዋል ብሎ አለው ይባላል ሰውዮ በጣም ተናደደ ሊሰድቦ ነበረ የፈተና ወረቀቱ ላይ የጻፈለት ማንዴላ በዚህ እይታው ታስሮ ተገርፎ ብዙ ነገሮችን አልፎ አሁን ግን ፕሬዚዳንት ሆኖ ነበረ